የማጎልበቻ ክትባቶች የሚያስፈልጋቸው ከሆነ ሰዎች ለምን የኮቪድ-19 ክትባትን መከተብ ይኖርባቸዋል? ኮቪድ-19ን ለመከላከል ያለን ጥሩ አማራጭ ክትባት ነው። የሚሰጡት ክትባቶች በተለይም ከከባድ ህመምና ሞት ጠንካራ መከላከያ ናቸው። ክትባቶቹ የቫይረሱን ስርጭት በመቀነስ ረገድ ማህበረሰቡን ሊረዱ ይችላሉ። ይህም እስካሁን መከተብ ያልቻሉ ሰዎችን ወይም ከክትባቱ በቂ መከላከያ ማግኘት ያልቻሉ ሰዎችን ይረዳል። ክትባቶቹ በአሁኑ ወቅት ያየን ያለናቸው የቫይረሱን ዝርያዎች በመከላከል ውጤታማ ናቸው። ሆኖም እያንዳንዱ አዲስ በቫይረሱ የሚያዝ እድል ለቫይረሱ በተጨማሪ የሚቀያየርበትና ከክትባቶቻችን የሚያመልጥበት እድል ይሰጠዋል። እንደ ሌሎች መደበኛ ክትባቶች ማጎልበቻ ክትባቶች ሁሉ የኮቪድ-19 ማጎልበቻ ክትባቶች በከፍተኛ ደረጃ ቫይረሱን የምንከላከልበት የሰውነት በሽታ መከላከያ አቅም እንድንገነባ ይረዱናል። ሆኖም ይህን የመጀመሪያ መከላከያ ማግኘት አሁንም በእጅጉ አስፈላጊ ነው። እስካሁን ክትባቱን ካልወሰዱ ጊዜው አሁን ነው። በአቅራቢያ የሚገኝ አቅራቢ ለማግኘት vaccines.gov ይጎብኙ።